በጣም ብዙ የወደፊት ጉዟችን የሚያጨናግፉ ለማጨናገፍ ጥረት የሚያደርጉ እንቅስቃሴዎች አሉ። ግን በማንኛውም ፈተና ውስጥ ሆነን ጭምር የልማት ስራችን ሳይደናቀፍ በቀጠል ስላለበት ይህንን ስራ እየሰራን ያለ ነው። የግድ በተመቸ ሁኔታ ተጠብቀን ሳይሆን ባልተመቸ ሁኔታ ውስጥም ቢሆን ኢትዮጵያን የማልማት ጉዳይ የቅድሚያ መሰጠት ያለበት አጀንዳ ስለሆነ ባለፉት 4 ዓመታት ጀምሮ የነበሩትን የኢትዮጵያ አረንጓዴ አሻራ ሌጋሲ በዚህም ዓመት ማስቀጥለን በተለይ ደግሞ ቀደም ሲል ከነበረው የደን ሽፋን አይነት ለየት ያሉ መልቲፐርፐዝ የሆኑ ብዙ አይነት ዛፎችን የማልማት የመትከል ስራ ውስጥ ነው እየተሰማራን ያለ ነው። ኢትዮጵያን ደን ማልበስ ነው። ኢትዮጵያን ደን ማልበስ እንደ ባህል ነው ያዝነው። በየዓመቱ አንድ ሰው ምን ያህል ዛፍ ተከልኩ ብሎ ራሱን የሚጠይቅበት ጊዜ ላይ ነው ያለ ነው። መትከል ብቻ ሳይሆን ተክዬ ስንት ጸደቀልኝ የሚለውም እንደዚሁ ተከትሎ መምጣት ያለበት ነው። ሁሉም ወጥቶ እንደ ባህል እየወሰን እንደ በዓል አድርገን እያከበርን ውጡ ማለት ነው። ዜጎቻችን ከዛሬ ጀምሮ እስከሚቀጥሉት 2 ወራት ቢያንስ በየቀኑ ሰው የቻለውን ያህል መትከል እንዳለበትና እንደ ባህል እንድንወስደው ህዝባችን ደግሞ ጥሩ የደን የመትከል ባህል የመንከባከብ ባህል በገዳ ስርዓት ጥሩ የሆነ ዛፍ እንዴት መንከባከብ መጠቀም እንዳለብን ህግ የራሱ ህግ ስላለው አንድ ዛፍ የሚቆረጥበት የራሱ ህግ ስላለው እሱን ተጠቅመን ኢትዮጵያን የማልበስ ስራ እንሰራለን። የተለየ ነገር ዘንድሮ እያደረግን ያለ ነው። አሁን ዛፍ በስፋት የተተከለ ስለሆነ የደን ሽፋናችንም ወደ 26% ደርሷል የኦሮሚያ። ይህንን አጠቃቀሙ ላይ እየሰራን ያለ ነው። አዲስ ህግ እያወጣን ነው። ህዝቡ መትከል ብቻ ሳይሆን እንዲጠቀም ከላው ላይ ዝም ብለን እያጠርን ማስቀመጥ ሳይሆን ዛፍ የሚተከለው ለጥቅም እንዲውል ነው የምናደርገው። ስለዚህ እሱ ላይ ትኩረት አድርገን እየሰራን ያለ ነው። አረንጓዴ አሻራ ማለት ሁሉም ነገር ማለት ነው። ንጹህ አየር ማለት ነው። የሚበላ ፍራፍሬ ማለት ነው። የሚፈለግ ጣውላ ምርት፣ እንጨት ውጤቶች በሙሉ ማለት ነው። ውሃ ማለት ነው። ሳር ማለት ነው። በቃ ሁሉም ነገር ማለት ነው። ያንን ለመጠበቅና ህይወት እንዲቀጥል መቀጠል ብቻ ሳይሆን ደግሞ በተመቸ ሀገርና ሁኔታ ውስጥ እንዲቀጥል ብልጽግና እንዲረጋገጥ ከተፈለገ በግሪን ሌጋሲ ላይ በከፍተኛ ደረጃ መረባረብ ይጠይቃል። እስካሁን በተሰሩ ስራዎች አመርቂ ውጤቶች እንደተመዘገቡ ሪፖርቶችን ሰምተናል። እኛም በክልላችን እያየንና እየገመገምንም መጥተናል። ስለዚህ ይህ ስራ የሚቻል ስራ ነው። አገር እየለወጠ ያለ ስራ ነው። በዚህ አረንጓዴ አሻራ ላይ መሳተፍ የበኩላችንን አስተዋጽኦ ማድረግ ህይወታችን ማስቀጠል ነው። የተመቸ ሀገር ለልጆቻችን ማስረከብ ነው። በአጠቃላይ እንደ ሀገር በዚህ በአራተኛው አመት ላይ ወደ 7 ቢሊዮን ችግኝ ነው እንደ ሀገር የሚተከለው። ይሄ በጣም ትልቅ ነው። ኢትዮጵያን የሚያለብስ አረንጓዴ የሚያደርግና እየተፈጠረ ያለውን የአካባቢ መራቆትና የአየር ንብረት ለውጥ የሚያሻሽል ነው። መላው ኢትዮጵያውያን ከዛሬ 2 ጀምሮ የችግኝ ተከላውን በሁሉም ክልሎች፣ ወረዳዎች፣ ቀበሌዎች መትከል ይጀምራሉ። በዚህ ሁኔታ በከፍተኛ ተስፋና ስሜት አንድ እጅ ለእጅ ሆነን የችግኝ ተከላውን የምናጣጥፍ ከሆነ በአጭር ጊዜ 7 ቢሊዮን ችግኙን በሚቀጥሉት 2 ወራት ተክለን እንደምንጨርስ ተስፋ አደርጋለሁ።